የአፋን ኦሮሞ መምህር ነው አሉና የሆነ ጊዜ ተማሪዎቹን ልክ በእንግሊዘኛው ማለት ነው ከኤስ ከዜድ ያዘ ሴንቴንስ ነበርና ያም አብዛኞቻችሁ አታውቁታላችሁና The quick brown fox jumps over the lazy dog ሚል ነበርና ከኤስ ከዜድ ያዘ ሴንቴንስ ነውና እስኪ እንደዛ የሚመስል እስቲ በአፋን ኦሮሞ እስቲ አዘጋጁ ይልና ተማሪዎቹን ይሰጣቸዋል 3 ሳምንት ሲሰጥ ስኮርም ሊሰሩት አልቻሉምና ራሱ መልስ ሰጠ ማለት ነው ራሱ መልስ ሲሰጥ ምን አለ በአፋን ኦሮሞ ጃርሲ ኦሮሞ ጮመ ሙረቴ ዳዲ ሸነቻን ቀበቴ ኛቹፍ ዱጉ መሌ ዋን አከ አረቄ አረበጠጤ ለጴ ጉ يوم يو هم فلو جدي بوليسين زامبيا تلفزيون انصاي بيرت يالا ان انغريزي لاي كيس كزي دالبت قويلي دچا ميبالو አሉ لك چا ኛ ዳ ጻ ዣ ምናምን ሻ እንደዚህ ተባሉት ቁቤሌ ደቻ የሚባሉትንም ከኤስ ከዜ ድሚያዘ እንትን ራሱ መልስ ሰጠ ማለት ነው ይሄንንም ላጋራችሁ ብዬ ነው መንጭ እንግዲህ አሁንም ማህበራዊ ሚዲያ ነው ተመልካቾቼ ማለት ነው እሺ አመሰግናለሁ